ዳሽን ባንክ በሀገራችን የግል ፋይናንስ ዘርፍ የመጀመሪያ ነው ያለውን የመረጃ ማዕከል በዛሬው ዕለት አስመርቋል። ባንኩ 230 ሚሊዮን ብር ወጪ አድርጌበታለሁ ያለው ቲየር 3 የተባለውና የሰለጠነው ዓለም የሚመራበት የመረጃ ደህንነት ሶፍትዌር የተገጠመለት የመረጃ ማዕከል ከፍተኛ አቅም ያላቸው 1000 የሚጠጉ ሰርቨሮችን የመያዝ አቅም ያለው መሆኑም ተገልጿል። አመቱ ሙሉ ያለምንም መቆራረጥ ያገለግላል የተባለው ይህ የመረጃ ማዕከል እስከ 10 አመት የማገልገል አቅም ያለው እንደሆነና አጠቃላይ ማዕከሉ ዘመናዊ የባንክ አገልግሎት ስራን ያቀላጥፋል ተብሏል። ከዚህ ባለፈም ሌሎች የፋይናንስ ተቋማትም አገልግሎቱን ማግኘት እንደሚችሉ ተገልጿል። የመረጃ ፍሰትና የተደራሽነት ፍጥነትን በብዙ ጥፍ በማሳለጥ ፈጣንና ተአማኒ አገልግሎቶችን ወጪ ቆጣቢ በሆነ መንገድ ያለ እንከን ለደንበኞቻችንና ለሌሎች ተገልጋዮች ለማቅረብ ይቻላል። በተጨማሪም የዲጂታል ቴክኖሎጂ ደረጃ የፈጠረውን አቅም ከፍተኛ አቅም ለፋይናንስ ኢንዱስትሪ ተዋናይንና በተጓዳኝ አገልግሎት ለሚያስፈልጋቸው ሌሎች ተቋማትም በጋራ በማጋራት አገራዊ ድጋፍ ለማድረግ የሚኖረውን ሚና ከፍ ለማድረግ ያስችላል። ስለሆነም ከመረጃ ማዕከል የቴክኖሎጂና የደህንነት አገልግሎት ጋር በተገናኘ ለውጭ ተቋማት አገልግሎቱን ፈላጊ ድርጅቶች የንብረት ማጋራት አገልግሎት ወይም ሆስት ሰርቪስ ለመስጠት የሚችልበት አስተማማኝ አቅም ላይ ደርሷል። ባንኩ ይህን የዳታ ማዕከል ገንብቶ ወደ ስራ ለማስገባት ከሐሳብ ጀምሮ አጠቃላይ 1 አመት ጊዜ ወስዶብኛል ያለ ሲሆን ማዕከሉን በራሱ ባለሙያዎች ለመቆጣጠርም ሰራተኞቹን ከሀገር ውጪ ልኮ እያሰለጠነ መሆኑን ተናግሯል። በመርሃ ግብሩ ላይ የተገኙት የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ሁሉም በሀገሪቱ የሚገኙ ባንኮች ዘመኑን የዋጀ ቴክኖሎጂ ስራ ላይ በመዋል የህዝቡን ሀብት መጠበቅ እንደሚገባቸው አሳስበዋል። ክቡራን ተመልካቾቻችን፣ የዛሬው ዜና መጽሔት እስካሁን የተከታተላችሁትን ይመስል ነበር። ከምሽቱ የዜና መጽሔት ጥንቅሮች ጋር ደግሞ ቤት ያደረገልን የድንቃቸው ብርሃኑ ቆይታ አድርገናል። ከእኛ ጋር ስለነበራችሁ እናመሰግናለን። ደህና ደሩ።